ዛሬ ደግሞ የምናየው ግሬተስት ኢንቲጀር ወይንም ፍሎር ፋንክሽን የሚባለውን ነው። ከዛ ደግሞ አክቲቪቲ ዋን ናይንን ደግሞ ሰርተን በደንብ አድርገን አንደርስታንድ ለማድረግ እንሞክራለን። በጣም ቀላል ስለሆነ አጭር ቪዲዮ ነው የሚሆነው። የግሬተስት ኢንቲጀር የሚባለው ፋንክሽን ሲምቦሉ ይሄ ነው። እዚ ጋ ነው ኤክስ ወይም ዋይ የተባለ የተለያየ ቫሪየብል የሚገባልን ልክ እንደ አብሶሉት ቫሉ ይሆንና ግን ውስጡ ላይ እንደዚህ መስመሮች አሉት ማለት ነው። ይሄኛው የግሬተስት ኢንቲጀር ሲምቦል ነው። አሁን የ2.5ን ፍሎር ፋንክሽን ፈልጉ ስንባለን ማለት ነው 2.5 እዚ ጋ ቢሆን 2.5 አድርጌ እዚ ጋ ባስቀምጠው ከዚህ ከ2.5 በግራ በኩል የሚገኝ ቅርብ የሆነ ኢንቲጀር ማን ነው ነው። እዚህ ጋር እንደምናየው ሁለት ነው አይደል? ክሎሰስት ኢንቲጀራችን ይሄም ኢንቲጀር ነው፣ ይሄም ኢንቲጀር ነው። ሁሉም ኢንቲጀር ናቸው ግን እነዚህ ያንሳሉ። ለዛ ነው ዘ ግሬተስት የሚባለው። እንግዲህ ከነዛ ከግራ በኩል ውስጥ ትልቁን መርጣችሁ አስቀምጡ እንደማለት ነው። ስለዚህ ትልቁ እንግዲህ ማነው? በግራ በኩል የሚገኝ ለ2.5 የቀረበ ኢንቲጀር ሁለት ነው ማለት ነው ብለን ሁለት እንላለን። አሁን ደግሞ የ2.5 ፋንታ ደግሞ 1.5 ብዬ እዚህ ጋር ባስቀምጥ ደግሞ የ1.5 ፍሎር ፋንክሽን ማን ነው ተብሎ እንደዚህ ሲምቦሉ እንደዚህ ተደርጎ ቢሰጠን ምን ማለት ነው? ለዚህ ለተሰጣችሁ ቁጥር በግራ በኩል የሚገኝ the closest integer ግን ትልቁ ማለት ነው። እዚህ ጋር ብዙ ቁጥሮች ስላሉ ከነዛ ውስጥ ትልቁን መርጣችሁ እንደማለት ነው። ስለዚህ ከቁጥራችን በስተግራ በኩል የሚገኘውን ኢሚዲየትሊ ግራ በኩል የሚገኘውን ኢንቲጀር መናገር ማለት ነው። ያም ደግሞ ከ1.5ችን በስተግራ በኩል የሚገኝ ኢንቲጀር ማን ነው? ለዚህ ፍሎር ፋንክሽን ተብሎ እንደዚህ ቢደረግልን አንድ ነው ነው የምንል። ስለዚህ አሁን ይህ ፍሎር ፋንክሽን ዴፊኒሽኑ ምንድን ነው ብንባል ምንድን ነው? የሆነ ፍሎር ፋንክሽን ኦፍ ኤክስ ተብሎ ሲሰጠን የዛ ለዚህኛው ለተሰጠን ኤክስ ለተባለው ቁጥር ግሬተስት የሆነ ትልቁን ኢንቲጀር መርጠን ያ ኢንቲጀራችን ግን መሆን ያለበት ከተሰጠን ከቁጥራችን ከኤክሳችን ከዚህ ጋር ኤክስ ተብሎ ከተቀመጠው የሚያንስ ወይንም እኩል የሚሆን ነው። ያ ማለት ከቁጥሩ በስተግራ በኩል ያለ ነው ማለት ነው። ከቁጥራችን የሚያንስ ወይንም ቁጥራችን ጋር እኩል የሆነ ኢንቲጀር ማን ነው ተብሎ እንደመጠየቅ ነው። የዚህን ያህል በጣም ቀላል ነው ማለት ነው። አሁን እዚህ ጋር ኤክሳችን አንድ ቢሆን ፍሎር ፋንክሽን ኦፍ ዋን ምንድን ነው ብንባል ከዚህ ከአንድ ኤክስ ካልነው ከአንዳችን የሚያንስ ወይንም እኩል የሚሆን ኢንቲጀር ማን ነው እንደማለት ነው አይደል? አንድ ያለው እዚህ ጋር ነው። ከአንድ ጋር እኩል ወይም ደግሞ የሚያንስ ኢንቲጀር ማን ነው ብንል አንድ እራሱ ስለሆነ መልሳችን አንድ ነው የምንለው። ስለዚህ ፍሎር ፋንክሽናችን ላይ የሚሰጡን ጥያቄዎች በሙሉ እዚህ ጋር ያሉት ኢንቲጀር ከሆኑ መልሱ ራሱ የተሰጠን ቁጥር ነው። ነገር ግን እዚህ ጋር የሚሰጠን ቁጥር ደግሞ 2.1 ቢሆን ይሄኛው ኢንቲጀር አይደለም አለ። ኢንቲጀር ምንም አይነት ነጥብ ወይም ፍራክሽን አይዝም አለ። እንደዚህ አንዱ ለሶስት ዜሮ እና ኔጌቲቭ የሆኑትን ብቻ ነው ኢንክሉድ የሚያደርገው ኢንቲጀር። በተረፈ ፍራክሽን ራሽናል ነንበር ነው የምንለው አይደለ? ስለዚህ ይህን ፍራክሽን አሁን ለዚህኛው ፍሎር ፋንክሽኑ ምንድን ነው ስንባል ለዚህ ለ2.1 ቅርብ የሆነው በግራ በኩል ለ2.1ችን እዚህ ጋር ቢሆን 2.1 ለዚህ 2.1 ቅርብ የሆነ በግራ በኩል የሚገኝ ኢንቲጀር ማን ነው ስንባል ቱ ነው ነው የምንለው ማለት ነው። እዚህ ጋር ደግሞ ለምሳሌ 1.25 ቢሆን ምን ማለት ነው? የዚህ ፍሎር ፋንክሽን ኦፍ 1.25 ብንባል 1.25 እዚህ አካባቢ ቢሆን 1.25 ብለን እዚህ ጋር ነው ብለን ብናስብ ከዚህ ቁጥር በስተግራ የሚገኝ ኢንቲጀር ማን ነው ምንድን ነው? እዚህ ጋር ምንድን ነው? ከ1.25 ኤክስ ብለን ያስቀመጥነው 1.25 ስለሆነ ከ1.25 የሚያንስ ወይም እኩል የሆነ ኢንቲጀር ዘ ግሬተስት ኢንቲጀር ማን ነው? ለምን የሚያንሱ ቁጥሮች ብዙ ናቸው፣ በዚህ በኩል ብዙ ስላሉ በግራ በኩል ከነዛ ውስጥ ግሬተስት የምንለው እንግዲህ ትልቁ አንድ ስለሆነ ለዚህኛው ፍሎር ፋንክሽናችን አንድ ነው ብለን ነው የምንመልሰው። ስለዚህ ሁለትን ሳይጨምር እዚህ ጋር የሆነ ቁጥር ከአንድ እና በሁለት መካከል የሆኑ ኤኒ ቁጥሮች በዚህ መካከል ቢሰጡን ለነዛ ሁሉ ቁጥሮች ፍሎር ፋንክሽን የሚሆነው ማን ነው ማለት ነው? አንድ ነው ማለት ከተሰጠን ቁጥሮች የሚያንስ ኢንቲጀር ክሎዘስት ኢንቲጀር በግራ በኩል ያለ አንድ ስለሆነ አንድ ነው እንላለን። እንዲሁም ደግሞ የሚሰጠን ቁጥር ደግሞ በዚህና በዚህ መካከል ከሆነ ደግሞ ለዚህ ሁሉ ደግሞ ይሄን ሳይጨምር ማለት ነው በመካከላቸው ያለው ቁጥር ብቻ ከተሰጠን ግሬተስት ኢንቲጀር የምንለው እንግዲህ አጠገቡ ያለው በግራ በኩል ዜሮን ነው ማለት ነው። በኔጌቲቭ ሳይድ ደግሞ በሁለቱ መሀል እንደዚህ ቢሰጠን ደግሞ ይህን ቁጥር በዚህና በዚህ መካከል የሆነ ቢሰጠን ለምሳሌ ኔጌቲቭ 1.5 ተብሎ ቢሰጠን ለዛ ቁጥር the greatest integer የምንለው እንግዲህ ከዚህ ቁጥር በግራ በኩል ያለ ክሎዘስት ኢንቲጀር ማን ነው ማለት ነው? ይሄ ነው ማለት ነው። ብዙ ቁጥሮች አሉ፣ ከነዛ ውስጥ ግን the greatest የምንለው ኔጌቲቭ ቱ ነው ብለን ስለዚህ ለኔጌቲቭ 1.5 ኔጌቲቭ ቱ ብለን ነው የምንመልሰው። ፈተና ላይም ደግሞ አብዛኛው ጊዜ የሚሰጣችው በኔጌቲቭ ሳይድ ነው። ለምን? ለምሳሌ ኔጌቲቭ 1.5 ስንባል ከኔጌቲቭ 1.5 የሚያንስ ልክ እዚህ ጋር ኤክስ ያልነው ማለት ነው የሚያንስ ከኔጌቲቭ 1.5ችን የሚያንስ ግን ትልቁ ኢንቲጀር የሆነ ማን ነው እንደማለት ነው። ያኔ ተሳስተንኛ ለኔጌቲቭ 1.5 ትልቁ ኢንቲጀራችንን ፍራክሽኑ አስቀምጠን ኔጌቲቭ አንድ ነው ብንል ትክክል አይደለንም ማለት ነው። ለምን? በኔጌቲቭ 1.5 ማለት እዚህ አካባቢ የሚገኝ ቁጥር ነው፣ ይሄ ነው ኔጌቲቭ 1.5 ብለን ብናስብ በግራ በኩል የሚገኘው ኢሚዲየት ኢንቲጀር ይሄ ሳይሆን
ይሄኛው ነው ማለት ነው። ስለዚህ መልሳችን ኔጌቲቭ ቱ ነው የሚሆነው እና በኔጌቲቭ ላይ ላለመሳሳት መሞከር ነው። ኔጌቲቭ ፍራክሽን ከተሰጠን ሁልጊዜ የምንወስደው ኔጌቲቭ 1.5 ከሆነ ኔጌቲቭ ቱ ነው፣ ኔጌቲቭ 2.5 ከሆነ ኔጌቲቭ ስሪ ነው እያለ በግራ በኩል ያሉትን ቁጥሮች ነው የምንወስድ። አሁን አክቲቪቲ 1.9 ላይ የተሰጠን የሆነ ፋንክሽን አለ። ያ ፋንክሽን ኢዝ አ ፍሎር ፋንክሽን ነው፣ ግሬተስት ኢንቲጀር ፋንክሽን የምንለው ነው። በዚህ ምልክት የተቀመጠልን እዚህ ላይ የተለያየ ቁጥር እየከተትን ቫሊዩ ስንት ነው ተብለን እየተጠየቅን ነው። አንድ ኔጌቲቭ 3 ስንከት፣ አንድ ኔጌቲቭ 2.7 እየተባለ የተለያየ ቁጥር ተሰጥቶናል። ኖቲስ እንደምታደርጉት የተሰጣችው ቁጥር በሙሉ ኔጌቲቭ ነው። ሞስት ፕሮባብሊ ፈተናም ለሚመጣው ኔጌቲቭ፣ ምክንያቱም ኔጌቲቭ ትንሽ ያሳስታል ከፖዘቲቭ ይልቅ። ለምሳሌ የኔጌቲቭ 2.7 ፋንታ ፖዘቲቭ 2.7 ተብሎ እንዲህ ቢሰጠን ለዚህኛው ቁጥር በግራ በኩል የሚገኝ ትልቁ ኢንቲጀር ማን ነው እንደማለት ነው። 2.7 እዚህ አካባቢ ቢሆን በግራ በኩል የሚገኝ ትልቁ ኢንቲጀር ማን ነው? ለኛ ሁለት ነው አይደለ? ብዙ ቁጥሮች አሉ፣ ከነዛ ውስጥ ግን ትልቁ ሁለት ነው ማለት ነው። ስለዚህ ለዚህኛው መልስ ሁለት ነው የምንለው። ኔጌቲቭ ሲሆን ግን ኔጌቲቭ 2.7 ስንባል ግን የሚሆነው ሁለት ሳይሆን መሳሳት የሌለብን ኔጌቲቭ 2.7 ማለት እዚህ አካባቢ የሚገኝ ቁጥር ነው አይደለ? በኔጌቲቭ 2 እና በኔጌቲቭ 3 መካከል ያለ ኔጌቲቭ 2.7 ብንባል ለዛ ቁጥር በስተግራ በኩል የሚገኝ ቅርብ የሆነው ኢንቲጀር ኔጌቲቭ ስሪ ነው እንጂ ኔጌቲቭ ቱ አይደለም። ስለዚህ እዚህ ጋር ስንመልስ ኔጌቲቭ ስሪ ብለን ነው የምንመልሰው። ነገር ግን አብዛኛውን ጊዜ ተማሪዎች ተሳስተው ይሄንን ቱ ብለው ስለሚመልሱ ከፖዚቲቭ ጋር በማምታታት ለዛ ነው በኔጌቲቭ ጥያቄ የምንጠየቀው እና ኔጌቲቭ ላይ በጣም መጠንቀቅ ይኖርብናል። አሁን የተሰጡን ቁጥሮች እናያለን። የተሰጠን አንደኛው ኔጌቲቭ ስሪ ነው። ኔጌቲቭ ስሪ ሲሆን ማለት እንግዲህ ይሄን የተሰጠን ቁጥር ለዛ ቁጥር ከራሱ ጋር እኩል የሆነ ወይም የሚያንስ በኩል በስተግራ መሄድ አይጠበቅብንም። ቁጥሩ ራሱ ኢንቲጀር ስለሆነ መልሳችን ኔጌቲቭ 3 ራሱ ነው የምንለው። አሁን ደግሞ ኔጌቲቭ 2.7 የጠየቅነው 2.7 ደግሞ ኔጌቲቭ ስለሆነ ቶሎ ብለን እዚህ ጋር መሳሳት የሌለብን ኔጌቲቭ 2 አድርገን መመለስ የለብንም። ወዲያውኑ እንመጣና ኔጌቲቭ 2.7 ማለት በኔጌቲቭ 2 እና በስሪ መካከል ያለ ነው። ስለዚህ በስተግራ በኩል የሚገኘው ኔጌቲቫችን ትልቁ ኔጌቲቭ ስሪ ነው ብለን መልሳችን ኔጌቲቭ ስሪ ይሆናል። ኔጌቲቭ 2.5 እንግዲህ በዚህ መካከል አካባቢ የሚገኝ ቁጥር ነው። ስለዚህ ከዛ ቁጥር በግራ በኩል የሚገኘው ትልቁ ኢንቲጀር ኔጌቲቭ 3 ስለሆነ መልሳችን ኔጌቲቭ ስሪ ነው የሚሆነው። ይሄ ጥያቄ ፖዘቲቭ ሆኖ ቢሆን ኖሮ 2.5 ተብሎ ተጠይቀን ቢሆን ኖሮ ግን የሚሆነው 2.5 እዚህ አካባቢ ስለሆነ 2.5 እዚህ ጋር ስለሚሆን በግራ በኩል የሚገኘው ኢንቲጀራችን ዘግሬተስቱ ቱ ነበር የሚሆነው። ስለዚህ ፖዘቲቭ ሲሆን ቱ ነው፣ ኔጌቲቭ ሲሆን ግን መልሳችን ኔጌቲቭ ስሪ መሆኑን በጣም መሳሳት የለብንም። ኔጌቲቭ 2.1 ብንባልም ደግሞ ዞሮ ዞሮ የሚገኘው ያ ኔጌቲቭ 2.1 በዚህና በዚህ መካከል ስለሆነ ማንኛውም ቁጥር በዚህ መካከል ከተሰጠን የሚሆነው ግሬተስት ኢንቲጀራችን በግራ በኩል የሚገኘው ኔጌቲቭ ስሪ ነው ማለት። አሁንም ደግሞ ኔጌቲቭ 2.01 ተብለናል። የፈለገውን አይነት ቢሰጠን ዋናው የሚገኘው በኔጌቲቭ 2 እና በኔጌቲቭ ስሪ መካከል ነው። ስለዚህ የዛ ቁጥር በግራ በኩል የሚገኘው ኢንቲጀራችን ኔጌቲቭ ስሪ ስለሆነ ለዚህም ኔጌቲቭ ስሪ ነው መልሱ። ቢ ላይ ደግሞ አሁን የተነጋገርነውን በኔጌቲቭ 2 እና በኔጌቲቭ ስሪ መካከል ያለ ማንኛውም ቁጥር ቢሰጠን መልሳችን የሚሆነው ማን ነው ብለናል? ኔጌቲቭ ስሪ ነው ብለናል አይደል? በግራ በኩል የሚገኘው ኢንቲጀር ኔጌቲቭ ስሪ ስለሆነ ስለዚህ በኔጌቲቭ 2 እና በዚህ ኔጌቲቭ 2 ሳይጨምር በኔጌቲቭ 2 እና ማንኛውም ከዚህ ቁጥር በታች የሆነ ወይም ደግሞ ከኔጌቲቭ ስሪ ደግሞ ኔጌቲቭ ስሪንም ጨምሮ በላይ የሆነ ቁጥር ቢሰጠን ማንኛውም ቁጥር እዚህ መሀል ቢሰጠን ግሬተስት ኢንቲጀራችን የሚሆነው በቁጥራችን ለዚህ ለሚሰጡ ቁጥሮች በግራ በኩል የሚገኘው ኔጌቲቭ 3 ስለሆነ ሁሌ መልሳችን የቢ መልሳችን ኔጌቲቭ 3 ነው ማለት። ልክ እዚህ ጋር እንደሰራ ነው ኔጌቲቭ 2.1 ሆነ፣ 2.01 ሆነ፣ 2.5 ሆነ፣ በአጠቃላይ የሚገኙት ቁጥሮቹ በኔጌቲቭ 2 እና በኔጌቲቭ 3 መካከል ስለሆነ በግራ በኩል የሚገኝላቸው ኢንቲጀር ኔጌቲቭ 3 ብለን እንዳስቀመጥ ነው ማለት ነው። አሁን የተነጋገርነውን ደግሞ ለማጠናከር ሲ ላይ ቴብል ተሰጥቶናል። ቴብሉን ኮምፕሊት አድርጉ ተብለናል። ያ የተሰጠን ቁጥር ኤክስ ተብሎ ፍሎር ፋንክሽን ተብሎ ውስጥ የሚገባልን ቁጥሩ በኔጌቲቭ 2 እና በኔጌቲቭ 3 መካከል ኔጌቲቭ 2ን ሳይጨምር በኔጌቲቭ 2 እና በ3 መካከል ስሪን ግን ጨምሮ ያለ ቁጥር ከተሰጠ እንግዲህ ግሬተስት ኢንቲጀር የምንለው ለማንኛውም እዚህ ጋር ለሚገኙ ቁጥሮች በሙሉ በግራ በኩል ያለው ኔጌቲቭ 3 ስለሆነ ኔጌቲቭ 3 ብለን እንደምናስቀምጠው ኔጌቲቭ 3 ተብሎ ተቀምጦልናል። እዚህ ደግሞ በኔጌቲቭ 2 እና ኔጌቲቭ 2ን ጨምሮ በኔጌቲቭ 2 እና ኔጌቲቭ 1ን ሳይጨምር በዚህ መካከል ያለው ቁጥር ደግሞ ቢሰጠን ደግሞ በግራ በኩል ለዚህ ለሁሉ ቁጥሮች በግራ በኩል የሚገኙ ኢንቴጀር ይሄ ስለሆነ መልሳችን ኔጌቲቭ 2 ነው የሚሆነው ማለት ነው። አሁን ደግሞ እንደምትገምቱት በኔጌቲቭ 1 እና በዜሮ መካከል የሆነ ዜሮን ሳይጨምር ይህንን ሳይጨምር ከዛ በታች የሆነ ቁጥር ቢሰጠን ደግሞ እዚህ አካባቢ ያሉ ቁጥሮች ቢሰጠን ሁሌ ለነዛ ቁጥሮች በስተግራ በኩል የሚገኘው ኢንቲጀር ኔጌቲቭ 1 ስለሆነ መልሳችን ቴብሉን ስንሞላ ኔጌቲቭ 1 ብለን ነው ማለት ነው። በዜሮ እና ደግሞ ዜሮን ጨምሮ በዜሮ እና ደግሞ በአንድ መካከል አንድን ሳይጨምር ከአንድ በታች የሆኑ ቁጥሮች እዚህ ጋር ደግሞ ቢሰጡን ደግሞ ለእነዚህ ሁሉ ቁጥሮች በስተግራ በኩል የሚገኝ ኢንቲጀር ዜሮ ስለሆነ መልሳችን ዜሮ ነው የሚሆነው ማለት ነው። ስለዚህ እዚህ ጋር ስንሞላ ለዚህኛው መልሳችን ኔጌቲቭ 1 ነው፣ ይሄ ደግሞ ዜሮ ነው።
እዚህ ጋር ደግሞ እንደምትገምቱት በአንድና በሁለት መካከል የሆነ ሁለትን ሳይጨምር መካከል ያሉ ደግሞ ማንኛውም ቁጥሮች እዚህ ጋር ቢሰጡን ደግሞ በግራቸው በኩል የሚገኘው ኢንቲጀር አንድ ስለሆነ መልሳችን አንድ ይሆናል ማለት ነው። በሁለትና በሶስት መካከል ደግሞ ከተሰጠን ደግሞ እዚህ ጋር ሶስት ቢኖር ማለት ነው። ሶስትን ሳይጨምር ከሶስት ያነሰ ቁጥር ከሁለት ደግሞ የበለጡ ቁጥሮች እዚህ ጋር ቢሰጡን ደግሞ ለእነሱ ደግሞ በስተግራ በኩል የሚገኘው ኢንቲጀራችን ሁለት ስለሆነ ሁለት ይሆናል ተብሎ እዚህ ጋር የተቀመጠልን ለዛ ነው ማለት ነው። ስለዚህ በሁለት ተከታታይ በሆኑ ቁጥሮች እንደዚህ በሁለትና በሶስት፣ በአንድና በሁለት፣ በዜሮና በአንድ ተብሎ በሁለት ቁጥሮች መካከል የሚገኝ ማንኛውም ፍራክሽን ወይም ሪል ነምበር፣ ራሽናል ነምበር፣ ኤኒ ነምበር ቢሰጠን ለዛ ፍሎር ፈንክሽን በግራ በኩል ሊኖር የሚችለው ኢንቲጀር ያ የተሰጠን በግራ በኩል የተሰጠን ቁጥር ነው ማለት ነው። ዜሮ ሲሆን ዜሮ ነው፣ ኔጌቲቭ አንድም ሲሆን ደግሞ ኔጌቲቭ አንድ ነው ማለት ነው። ለምን? ይሄን ቁጥር ስለማይጨምር በግራ በኩል የምናገኘው ኢንቲጀር ያ የተሰጠን ኢንቲጀር ስለሆነ። ሁለተኛው ላይ ደግሞ ግራፉን ስሩ ተብለናል። የዚህም የግሬተስት ኢንቲጀር ፋንክሽን ወይም ደግሞ ፍሎር ፋንክሽን ኦፍ ኤክስን ስሩ ተብለናል። ያ ማለት ከላይ ያለው ቴብል በጣም ይጠቅመናል። ኤክሳችን ኔጌቲቭ ሶስት ሲሆን ዋያችን ምንድን ነው ብለናል? ኤክሳችን ኔጌቲቭ ሶስት ሲሆን መልሳችን የሚሆነው ኔጌቲቭ ሶስት ነው አደለ? ስለዚህ ኔጌቲቭ ሶስት ሲሆን ኔጌቲቭ ሶስት ነው። ኔጌቲቭ ሁለት ሲሆን ኔጌቲቭ ሁለት ነው። ኔጌቲቭ አንድ ሲሆን ኔጌቲቭ አንድ ነው። እንደምታዩት ዜሮ ሲሆን ዜሮ ነው። አንድ ከተሰጠን ደግሞ አንድ ነው። ሁለት ከተሰጠን ሁለት ነው እያለ ይቀጥልና በመሀላቸው ግን በዜሮ እና ዜሮን ጨምሮ ከአንድ ያነሰ ቁጥር አንድን ሳይጨምር ቢሰጠን መልሳችን የሚሆነው ምንድን ነው? በዜሮ እና በአንድ መካከል ከሆነ ሁልጊዜ ዜሮ ነው ብለናል አይደለ? የሚሆነው ፍሎር ፋንክሽናችን ዜሮ ነው። አንድን ሳይጨምር ብለን ክብ እናደርጋለን። ልክ አንድ ሲሆን አንድ ነው ብለናል። በአንድ እና በሁለት መካከል ያለ ቁጥር ማንኛውም ቁጥር ቢሰጠን ደግሞ ለነዛ ቁጥሮች በግራ በኩል የሚገኘው አንድ ስለሆነ ኢንቲጀራችን መልሳችን አንድ ነው የሚሆነው ለየትኛውም ቁጥር። ልክ ሁለት ላይ ስንደርስ ግን ሁለትን ሳንጨምር ሁለት ለሁለት መልሱ ሁለት ስለሆነ ጃምፕ ያደርጋል ማለት ነው። ስለዚህ በአንድና በሁለት መካከል የሆነ ቁጥር ሁለትን ሳይጨምር የሚለውን ባዶ ክብ እናደርገዋለን። ሲጨምረው እንደዚህ ሶሊድ ነው የምናደርገው። እንዳይጨምር ደግሞ ከተፈለገ ባዶ ሰርክል አድርገን ነው የምናስቀምጠው። ለምን? ሁለት ላይ መልሳችን ሁለት ነው እንጂ አንድ አይደለም። ሁለት ሲሆን ጃምፕ አድርጎ ከዚህ ወደዚህ ጃምፕ ስለሚያደርግ ማለት ነው። ከዛ ደግሞ በሁለትና በሶስት መካከል የሆነ ቁጥር ቢሰጠን ደግሞ ስቲል ሁለት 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 ብሎ ይቀጥልና ልክ ሶስት ላይ ሲደርስ ግን ሶስትን አይጨምርም። ወደ ላይ ጃምፕ አድርጎ ለሶስት መልሳችን ሶስት ይሆናል ማለት ነው። በሶስት እና ደግሞ በአራት መካከል የሆነው ቁጥር ከተሰጠን ደግሞ መልሳችን የሚሆነው ምንድን ነው? ሶስት ላይ ሶስት ነው የሚሆነው። ከዛ በኋላ በሶስት እና በአራት መካከል ማንኛውም ቁጥር ቢሰጠን ደሴም ሶስት እንደሆነ ይቀጥልና ልክ አራት ላይ ሲደርስ ግን ሶስት ሳይሆን መልሳችን አራት ይሆናል መልሳችን። ስለዚህ አራት ላይ ዶት እናደርጋለን፣ እዚህ ጋር ባዶ ሰርክል እናደርጋለን። በዜሮ እና ደግሞ በኔጌቲቭ አንድ መካከል ዜሮን ሳይጨምር በዜሮ እና በኔጌቲቭ አንድ መካከል ያሉ ኤኒ ቁጥሮች ፍራክሽኖችን ብንወስድ መልሳችን የሚሆነው ኔጌቲቭ አንድ ነው አደለ? ስለዚህ ኔጌቲቭ አንድ ላይ እናደርግና በመሀል ላሉ ቁጥሮችን በሙሉ መልሳችን ኔጌቲቭ አንድ ነው። ልክ ግን ለዜሮ ግን መልሳችን ዜሮ ስለሆነ እዚህ ጋር ክብ እናደርጋለን። በኔጌቲቭ አንድ እና ደግሞ በኔጌቲቭ ቱ መካከል ያለው ቁጥር ካየን ደግሞ ልክ እዚህ ጋር እንደተጻፈልን ቴብላችን ላይ በኔጌቲቭ አንድ እና በኔጌቲቭ ቱ መካከል የሆነ ኤኒ ቁጥር ብንወስድ መልሳችን ኔጌቲቭ ቱ ነው እንዳልነው። ስለዚህ በኔጌቲቭ አንድ እና በኔጌቲቭ ቱ መካከል የሆኑ ኤኒ ቁጥር ብንወስድ መልሳችን ኔጌቲቭ ቱ ነው ብለናል። ኔጌቲቭ ቱ ኔጌቲቭ ቱ ብለን እንቀጥልና ልክ ኤክሳችን ግን ኔጌቲቭ አንድ ሲሆን ግን መልሳችን ኔጌቲቭ ቱ ሳይሆን ኔጌቲቭ አንድ ላይ እዚህ ጋር ስላስቀመጥ ነው ኦልሬዲ ይህንን ክብ እናደርጋል። በኔጌቲቭ ቱ እና ደግሞ በኔጌቲቭ ስሪ መካከል ቁጥር ከተሰጠን መልሳችን ኔጌቲቭ ስሪ ነው ብለናል አይደለ? ስለዚህ ኔጌቲቭ ስሪ ነው የሚሆነው እንዳለ ኔጌቲቭ ስሪ ኔጌቲቭ ስሪ ይቀጥልና እዚህ ጋር ልክ ግን ኤክሳችን ኔጌቲቭ ቱ ሲሆን መልሳችን ኔጌቲቭ ቱ ስለሆነ ይህንን ክብ እናደርጋለን። ግራፋችን እንግዲህ እንደምታዩት እንደ ደረጃ እንደዚህ መጥቶ ጃምፕ ያደርጋል። ወደ ላይ ወደ ጎን ሄዶ ወደ ላይ ጃምፕ ያደርጋል እያለ እያለ ወደ ጎን እየሄደ ጃምፕ ያደርጋል። ወደ ጎን እየሄደ ጃምፕ እያደረገ እንደዚህ እንደ ደረጃ የሚሄድ እንደ ፍሎር ብለን የምንጠራው ለዛ ነው ፍሎር ፈንክሽን ተብሎ የሚጠራው እንግዲህ ለዛ ነው ማለት ነው። ስለዚህ ፍሎር ፈንክሽን ስንባል ምንጊዜም በሁለት ቁጥሮች መካከል ይሰጠናል። ያ የተሰጠን ቁጥር ከተሰጠን ቁጥር ኤክስ በግራ በኩል የሚገኝ ኢንቲጀር ነው የምንፈልገው፣ ፍራክሽን ሳይሆን ኢንቲጀር የሆነ ኢንቲጀር እንግዲህ ዜሮ፣ አንድ፣ ሁለት፣ ሶስት እያለን በፖዚቲቭ ሳይድ፣ በኔጌቲቭ ሳይድ ደግሞ ኔጌቲቭ አንድ፣ ኔጌቲቭ ሁለት፣ ኔጌቲቭ ሶስት እያለን ስለምንሄድ የተሰጠን ቁጥር በማ መሀል ነው የሚገኘው እንላለን። በዚህና በዚህ መካከል ከተሰጠን በግራ በኩል የሚገኘው ኢንቲጀር ይሄ ነው ማለት ነው። በዚህና በዚህ መካከል ከተሰጠን ደግሞ በግራ በኩል የሚገኘው ኢንቲጀር ይሄ ነው እያለን ወዲያውኑ በግራ በኩል የሚገኘውን ኢሚዲየት የሆነውን ኢንቲጀር መመለስ ነው ማለት ነው። በተለይ ኔጌቲቭ ላይ ነው መሳሳት የሌለብን። እዚህ ጋር ቁጥር ከተሰጠን በግራ በኩል የሚገኘው ይሄ ስለሆነ ኔጌቲቭ ስሪ እንላለን። በሁለቱ መካከል ደግሞ ቁጥር ከተሰጠን እዚህ አካባቢ ደግሞ ለዚህ ቁጥር በግራ የሚሆነው ኔጌቲቭ ቱ ስለሆነ ኔጌቲቭ ቱ እያለን በግራ በኩል የሚገኘውን ኢሚዲየት ማለት ነው። በቃ ኢሚዲየትሊ በግራው ከተሰጠን ቁጥር በግራ በኩል የሚገኘውን ኢንቲጀር መናገር ነው ፍሎር ፈንክሽን ማለት ነው።